ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት አደራችሁ? እንኳን ለመስቀል በዓል በሰላም አደረሳችሁናለን። ለመላው የክርስቲያን እምነት ተከታዮች ለመላው የአዲስ አበባ ተከታታዮቻችን ዛሬ እንግዲህ በጠዋቱ 3 ጠቃሚ መረጃዎች አሉን። እነሱን ልናካፍላችሁ ነው የመጣነው። የመጀመሪያው የሚሆነው ምንድነው? ትላንትና እና ከትላንት ወዲያ አንድ ዜና ነበር፣ አንድ ወሬ ነበር። በዚህ በሙሌ ጉዳይ በሙሉ ዓለም ታከለኛም እየተከታተልን ያቀርብላችሁ ነበር። በሱ ዙሪያ ላይ አንድ ምስል እዚህ ጋር የምታዩት ምስል አይቼ ነበርና ጎሳዬና ባለቤቱ ቤቱ ሄደው ሙሌን ጠይቀውት ነበርና ፎቶው እንደተለጠፈ የተለያዩ መረጃዎች ሰምቼ ነበር። መረጃው ብዙም አላስተማመነኝም ነበር። በዛ ዙሪያ አንዳንድ ነገሮች ለመፈልግ ሞክሬ ነበር። በመጨረሻ እውነት ሆኖ ስላገኘሁት ነው እንግዲህ ወደ እናንተ ማቀርብላችሁ። ጎሳዬ ተስፋዬና ባለቤቱ ለሙሌ 750 ሺህ ብር ለሕክምናው እንደለገሱ ሰምተናል። ይሄ በጣም በጣም ደስ የሚል ነገር ነው። ሙሌ እንግዲህ ከሙያ ባልደረባው ከጎስሽ እና ባለቤቱ ለሙሌ 750 ሺህ ብር ለሕክምናው እንደለገሱት ሰምተናል። እግዚአብሔር ይስጥ ነው የምንለው። እንግዲህ ጎሳዬ በጣም በጣም ይሄ በጣም ትልቅ ነገር ነው። የሰው ህይወት ነው ያዳንከው። እግዚአብሔር ደግሞ ይሄንን ደግነትን አይቶ እንደሚከፍል ባለሙሉ ተስፋ ነኝ፣ በጣምም እርግጠኛ ነኝ። እንግዲህ እግዚአብሔር ይስጥ ነው የምንለው። ዛሬ እንግዲህ የሙሌ ኮንሰርት በሞዛይክ ሆቴል 12:30 ላይ ይጀምራል። ባለፈውም እንደነገርናችሁ በጣም ብዙ ወጣትና አንጋፋ አርቲስቶች ይሳተፉበታል። ቲኬቱን ያልገዛችሁ እዛው ሞዛይክ ሆቴል እንደምታገኙትና በኤርናሞል እንደዚሁም ማዳናይለም ሞልና ሌላ ቦታዎች ላይ አሁንም ቲኬቶች አሉ። መግባት የምትፈልጉ ቲኬቱን ገዝታችሁ መግባት ትችላላችሁ። ሙሌንም መርዳት የምትፈልጉ ቲኬቱንም ገዝታችሁ አለመግባት ስለምትችሉ ቲኬቱ በተጠቀሱት ቦታዎች ላይ ይገኛሉ። ኖርማል መግቢያው 300 ብር ሲሆን VIP 500 ብር ነው ማለት ነው። ሙሌን በዚህ በኩል እናግዘው ነው የምንለው። ሌላው መረጃ በሙሌ ዙሪያ ምንድነው? የጎፈንድሚ አካውንቱ በጣም በጣም እየጨመረ መጥቷል። በአሁኑ ሰዓት ይህንን ቪዲዮ እስከምሰራ ድረስ ወደ 33132 ዶላር ደርሷል። ይሄ በጣም በጣም ደስ የሚል ነው። ሙሌ እንግዲህ 35000 ዶላር አካባቢ ነው የሚጠበቅበት ነው የተባለው ለነቅለ ተከላው። በቅርቡ ከወር በኋላ ነው እንግዲህ የተባለው ወደ ህንድ ሙምባይ አምርተው ህክምናው እንደሚያደርግ አባቱ አቶ ታከለ ለሚዲያ ገልጿል ባለፈው። ስለዚህ የሙሌም ነገር እንግዲህ በጣም እየተሳካ ነው ያለው። ለት በሚኖሽዋቲው ብቻ የተሰበሰበውና እውነተኛው እሱ ነው። 33132 ዶላር ደርሷል። በዛ ላይ ጎስሽ ደግሞ 750 ሺህ ብር ጨምሮለታል። ዛሬ ደግሞ ኮንሰርት አለ። ከዚህ በፊት ደግሞ በኢትዮጵያ ንግድ ባንክ የተሰበሰበ ብር አለ። ስለዚህ ሙሌ ልናደነው ጫፍ ላይ ደርሰናል ማለት ነው። ይሄ በጣም በጣም የሚያኮራና ደስ የሚል የኢትዮጵያ ውያን ጥምረትና መረዳዳት ነው። እግዚአብሔር እንግዲህ ለሁላችሁም ለሙሌን በጸሎትም እንደዚሁም በገንዘብ ላሰባችሁት ምስጋና ይገባችኋል እንላለን። ሙሌ አይዞ በርታ ነው የምንለው። ጎስሽ ይልመድብህ፣ እግዚአብሔር ደግሞ ጥፍ አድርጎ ይክፈልህ ነው የምንለው። ብዙዎቻችን በስፖርት አዘጋገቡ በጣም የምንወደው እናደንቀው እንደውም የምታስታውስ ከሆነ የኢትዮጵያ ቴሌቪዥን ላይ የሱና የሄርሜላ ግንኙነት ወይ ደግሞ አቀራረብ በጣም ኢትዮጵያ ቴሌቪዥን ያን ብቸኛ ቴሌቪዥን ጣቢያ ነበረበት ሰዓት በጣም የተጋነነ ነበረ። የስፖርት አቅራቢው እና ጋዜጠኛው ፍቅር ይልቃል ከዶክተር ሰላም ጋር ጋብቻ እንደፈጸሙ ሰምተናል። እዚህ ምስሉ ላይ እንደምታዩት ፍቅር ይልቃል እንግዲህ ጋዜጠኛ ፍቅር ይልቃል እና ዶክተር ሰላም በፍቅር ተጣምረው በጋብቻ ተጣምረዋል እና በኔም በአዲስ አበባ ስምም ለፍቅር ይልቃል እንኳን ለዚህ አበቃህ ነው የምንለው። ብዙ ብዙ የማይረሱ ማንዘነጋቸው መረጃዎች አድርሶናል በስፖርቱ ዙሪያ እና አበጀኛ ልጅ ነው የምንለው። ፍቅር ይልቃል ትዳርህ የተባረከና የጸና ይሁንልህ ዘንድ እንመኛለን። ወደ መጨረሻው ነው ወደ ሶስተኛው መረጃ ሰውስዳችሁ። ትላንትና የመስቀል ደመራ በዓል አከባበር ላይ 55 የበዓሉ ታዳሚዎች በቁጥጥር ስር መዋላቸውን
የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ህዝብ ግንኙነትና ጉዳይ አስፈጻሚ መልአከ ሕይወት አባ ወልደ ኢየሱስ ለቢቢሲ ተናግረዋል። መልአከ ሕይወት አባ ወልደ ኢየሱስ እንደገለጹት 33ቱ ምእመናኑ በቁጥር ስር የዋሉት በቤተክርስቲያኗ ላይ የሚሰነዘር ጥቃት እንዲቆም የሚያወግዝ ጽሑፍ ያለበት ቲሸርት ለብሰው በመገኘታቸው ነበር ብለዋል። ምእመናኑ በቁጥር ስር እንዲውሉ ምክንያት የሆኑት ቲሸርቶች የቤተክርስቲያን ጉዳይ ያገባኛል፣ የቤተክርስቲያን መቃጠልና ጥቃት ይቁም የሚል ጽሑፎች ያሉባቸው እንደነበሩ አባ ወልደ ኢየሱስ አስረድተዋል። አራቱ ደግሞ የሌላ ሰው ባጅ አድርገው በመገኘታቸው በቁጥር ስር ሲውሉ፣ ቀሪዎቹ 12ቱ የሚሆኑት ደግሞ ስለት ይዘው ተገኝተዋል በሚል በቁጥር ስር መዋላቸውን አስረድተዋል ለቢቢሲ። በቁጥር ስር ከዋሉት ግለሰቦች የተወሰዱት ካዛንቺስ ከሚገኙ 6ኛ ፖሊስ ጣቢያ እንደነበረና በኋላ እሳቸው ወደ ፖሊስ ጣቢያ ሄደው ኃላፊዎች ካነጋገሩ በኋላ 37ቱ በዋስ መለቀቃቸውን መልአከ ሕይወት አባ ወልደ ኢየሱስ ለቢቢሲ ተናግረዋል። እንግዲህ የፌደራል ፖሊስ ከትላንትና ዳመራ በፊት ከትላንት ወዲያ አንድ አነጋጋሪ ሆነ መግለጫ አውጥቶ ነበር። በተለይ በዚህ በባንዲራ ጉዳይ ኮኮብ የሌለበትን ባንዲራና ምንም አይነት ፖለቲካዊ መልእክት የያዘ መፈክር ይዞ ማንንም ሰው እንዳይገባ ብለው ተናግረው ነበርና በዛ ምክንያት በጣም ብዙ ምእመናን ተበሳይቶ ነበር በተለይ በባንዲራው ጉዳይ። በዚህ ምክንያት እንግዲህ ትላንትና እንደሰማነው ከሆነ ፌደራል ፖሊስ እንደዚህ ኮኮብ የሌለችበትን ባንዲራ ያዙ ሰዎች መንገድ ላይ የፈለገ የነጠቀ እንደነበርም ሰምተናል። በዚህ ተያይዞ ነው እንግዲህ ያው ቤተክርስቲያኑ አሁን ባለችበት አስቸጋሪ ወቅት ላይ የተለያዩ ነገሮች ስላሉ ይሄንን ነገር የሚጠቁሙ ምንም አይነት የሆኑ ፖስተሮች መሆኑ ጽሑፎች ማንም ሰው ይዞ እንዳይመጣ ከትላንት ወዲያ አሳውቀው ነበርና በዚህ ምክንያት ነው እንግዲህ 55 ሰዎች የታሰሩት። 37ቱ ትላንትናው በዋስ ተለቀዋል። የቀሩት ምን ላይ እንደደረሱ እንግዲህ ምንም መረጃ የለንም። ምን መረጃው እንደደረሰ እናደርሳለን። የባንዲራው ጉዳይ እንግዲህ ያከራከረ ቀጥሏል ማለት ይሄ ኮኮብ ያለውና የሌለው ማለት ነው። ወደ ሁለተኛው መረጃ አስወስዳችሁ እንግዲህ ይሄንን ለነገራችሁ ሊመጣ ነው። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። በእያላችሁበት መልካም አመት ባልሁን ደህና ዋሉ። አመሰግናለሁ። ቻው ቻው።